የቀድሞው የአዲስ አበባ መገናኛ ብዙሃን ኤጀንሲ የአሁኑ አዲስ ሚዲያ ኔትወርክ በሀገሪቱ ቀድሞው መረጃ መስጠት ከጀመሩ ጣቢያዎች መካከል ይጠቀሳል። ካለፉት 4 አመታት ወዲህ ተቋሙ ያካሄደ በሚገኘው የለውጥ ስራም የከተማዋ አይንና ጆሮ ለመሆን እየተጋ ሲሆን ይህንንም ለማጠናከር የ10 አመታት እቅድ አውጥቶ እየተንቀሳቀሰ ይገኛል። ተቋሙ ከዚህ በፊት በነበረው ውስብስብ አሰራር ምክንያት መረጃን መሰብሰብና በጥራት ማድረስ ላይ ውስንነቶች እንደነበሩበት በጥናት ተለይቶ ተቋማዊ ሪፎርም ማድረጉን የ አዲስ ሚዲያ ኔትወርክ መከተል ዋና ስራ አስፈጻሚና የሬዲዮ ዘርፍ ኃላፊ ወይዘሮ ዛሃራ ሰይድ ተናግረዋል። የተደራሽነት ችግር፣ የጥራት ችግርና የተወዳዳሪነት ችግሮች ናቸው። ስለዚህ እነዚህን ችግሮች ለማሻሻል ደግሞ አዲስ ሪፎርም እንደሚያስፈልግ መግባባት ላይ ተደርሷል። ይሄ ሪፎርም የሚያስፈልገውም ደግሞ ያው ተቋሙ የሚፈልገውን ያህል ተወዳዳሪ አይደለም፣ በሚፈልገው የጥራት ደረጃ ላይ አይደለም፣ በሚፈልገው ደረጃም ደግሞ ተደራሽ አይደለም የሚል ድምዳሜ ላይ በመደረሱ ነው። ስለዚህ አዲስ ስትራቴጂክ እቅድ ተዘጋጅቷል። የ10 አመት ተቋሙ በቀጣይ 10 አመታት የሚመራበትን እቅድ ማለት ነው ያዘጋጀው። በዛ መሰረት ብዙ የሪፎርም ስራዎች ተሰርተዋል። ጥናቱ የለያቸውን ክፍተቶች ለመሙላት ያስችላል ያለውን የአቅም ግንባታ ስልጠና ለተቋሙ አመራሮችና ባለሙያዎች መስጠትም ጀምሯል። በአዲስ ሚዲያ ኔትወርክ መከተል ዋና ስራ አስፈጻሚና የቋንቋዎች ዘርፍ ኃላፊ አቶ ብዙ አለም በኛም ስልጠናው ተቋማዊ ለውጥ ለማምጣት የሚያስችል ስለመሆኑ ተናግረዋል። አጠቃላይ የተቋሙ አመራር ለሁለት ተከፍሎ ስልጠና እየወሰደ ነው ያለው። ከዛሬ ጀምሮ ለክ የአመራር ስልጠና ሲያልቅ ደግሞ አጠቃላይ ሰራተኛ እንዲሁ በዙር ተከፋፍሎ ሁሉም የተቋሙ ሰራተኛ የሚዲያ ሊደርሺፕ ስልጠና፣ የሚዲያ የስራ ባህል እየተመለከቱ ስልጠናዎች፣ የፎርማት የይዘት ጉዳይ የሚመለከቱ ጉዳዮችን የምንወያይበት ነው ማለት ነው። ስልጠና ብቻ ሳይሆን አጠቃላይ አሁን ተቋማችን ምን ላይ ነው ያለው፣ ተቋማችን የታሰበውን ለውጥ ለማምጣት ደግሞ ምን ማድረግ ነው የሚያስፈልገው፣ ምን አይነት የሚዲያ ሊደርሺፕ ነው የሚያስፈልገን፣ ምን አይነት የስራ ካልቸር ወይም የስራ ባህል ያስፈልገናል፣ በዚህ ጉዳይ ላይ በማተኮር ጠቃሚ ስልጠና እየተሰጠ ነው ማለት ነው። አዲስ አበባ ከተማ የብሔር ብሔረሰቦችና ሕዝቦች መዲና መሆኗን ተከትሎ የከተማዋ ድምጽ የሆነው አዲስ ሚዲያ ኔትወርክ የብዝሃነት ድምጽ የሚስተናገድበት መሆን መጀመሩን የተቋሙ ዋና ስራ አስፈጻሚ አቶ በቀለ ሙለታ ገልጸዋል። የጀመርናቸው የለውጥ ስራዎች አሉ። ያው ትናንት ትግርኛ የሙከራ ስርጭት ጀምረናል። ሬዲዮ አፋን ኦሮሞ ጀምረናል። ምናልባት ከሁለት ከሶስት ሳምንት በኋላ ሶማሊኛ እንጀምራለን። ከዛ ወደ አፋርኛ እንሄዳለን። ጎን ለጎን ሌሎች ኢቨንት ማኔጅ እናደርግ ብለን የኢቨንት ማኔጅመንትም ስራ ጎን ለጎን እየጀመርን ያለንበት መንገድ አለ። እነዚህ እየሄዱና ተቋሙ የለውጥ ትራክ ላይ መሆኑን የሚያሳዩ መሆን መቻል አለባቸው ብለን እናስባለን። ተቋሙ ይዞ የተነሳውን ለውጥ ለማሳካት የአድማጭና ተመልካችን ፍላጎት መሰረት ያደረጉና ከተማዋን የሚመጥን መረጃ ተደራሽ ለማድረግ በዝግጅት ላይ መሆኑንም በስልጠናው ላይ የተሳተፉ የተቋሙ አመራሮችና ባለሙያዎች ገልጸዋል። ጥራቱን የጠበቀ መረጃዎችን ወደ ህብረተሰቡ ተደራሽ ለማድረግ በቁርጠኝነት ለመስራትም በሰራተኛውም በአመራርም በኩል ፍላጎት ያለ በመሆኑ ወደ ህብረተሰቡ ተደራሽ የሚያደርጉንም ነፃነታቸውን የጠበቁ እንዲሁም ደግሞ ጥራታቸውን የጠበቁ መረጃዎችን ወደ ህብረተሰቡ ተደራሽ ለማድረግ ጥረቶች ተጀምረዋል። የፎርማል ለውጦችን አድርገናል። ሶ አይ ሆፕ እንግዲህ በቀጣይ ደግሞ የበለጠ እያጠናከርናቸው እንሄዳለን። ያጠናናቸው ጉዳዮች ነበሩ። ተመልካቹ ምን ይፈልጋል? በዋናነት ከትምህርታዊ ፕሮግራሞች ምን ይፈልጋል? ከዜና ምን ይፈልጋል? ከመዝናኛ ምን ይፈልጋል? የሚለውን ያንን ለይተን አስቀምጠናል። እነዛን በለየናቸው መሰረት ያንን የለየናቸውን ወይም ደግሞ እንደ ችግር ብለን ያነሳናቸውን ጉዳዮች ሊቀርፉ የሚችሉ የፎርማት ቀረጻዎችን አካሂደናል። እነዛ ፎርማቶች ደግሞ ወደ ተግባር ለመምጣት ምን ያስፈልጋቸዋል የሚሉትም ነገሮችን ለይተን እነሱን የማሟላትና እነዛን ፎርማቶች በተገቢው መልኩ ወደ ተመልካች ለማምጣት ዝግጅት ላይ ነው። ብቸኛው የከተማዋ ሚዲያ በመሆኑ የአዲስ አበባ ከተማ ውስጥ ያሉትን የማህበረሰብ ችግሮች፣ አሰራሮች ከውስጥ ወደ ውጭ በማሳየት ችግሮቹ እንዲፈቱ በማድረግ ማህበረሰቡ ደግሞ ለማህበረሰቡ አይንና ጆሮ እንዲሁም ድምጽ በመሆን ሊያገለግል የሚገባው ሚዲያ ነው እና እዛ ላይ ለመድረስ ያው ተግቶ እየሰራ ነው። የተሻለ መረጃ ለከተማ በሚመጥ መልኩ ለመስራት የተለያዩ ስራዎች እየሰራ ነው። እነዚህን ደግሞ እንደ እቅድ ይዞ ለማከናወን ያው ሰራተኛውንም ለማብቃት የተለያዩ ስልጠናዎችም እየሰጠ ነው የሚገኘው። እንደነዚህ አይነት ስልጠናዎች አሁን ካለው በተሻለ ለመስራት
የሚያስችሉ ናቸው። አዲስ ሚዲያ ኔትወርክ በአዲስ ልሳን ጋዜጣ በኤፍኤም 96.3 እና በአዲስ ቴሌቪዥን እንዲሁም በማህበራዊ የትስስር ገጾች መረጃን ተደራሽ እያደረገ ይገኛል።